ሲቪል ማህበራት በዲሞክራሲ ማበብ መጎልበትና ማህበራዊ ፍትህ በማንገስ ረገድ የላቀ ሚና አላቸው። ማህበራቱ በአዲስ አበባ ከተማ ሁለንተናዊ እንቅስቃሴዎች ተሳትፏቸው እንዲጎልብት እንዲሁም የተሻለ ግንኙነት አግባብን በመከተል ከመንግስት ጋር ተቀራርቦ በጋራ ለመስራት የሚያስችል የውይይት መድረክ ተካሂዷል። በዚህ ውይይት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሲቪል ማህበራት ከቀደመው ታሪካችን መማርና ማስተማር ላይ መስራት እንደሚኖርባቸው ጠቁመዋል። የሰላም ሁኔታን ጨምሮ በርካታ ጉዳዮችን የማስተካከል አቅም እንዳላቸውን በመግለጽ ያለፍንበትን ውጣ ውረዶች መነሻ አድርገን ሱም ባንመልሰው እንኳን ድጋሚ በእንደዛ አይነት ሂደት እንዳናልፍ መማር ያስፈልጋል። ለሰላም መደፍረስ ምክንያት የሆኑ ጉዳዮች ላይ ሲቪክ ማህበራት መስራት ይችላሉ። የመጀመሪያው ሀገራችን ላይ መወገድ ያለበት ትልቅ መርዝ የሆነ ጥላቻ ነው። የሰላም እሴቶችን ማሳደግ፣ አብሮነትን የበለጠ ማጠናከር፣ እነኛ አይነት እሴቶች እንዲጠነክሩ ማድረግ፣ ትብብራችንን ማጠናከር፣ የህዝብ ለህዝብ ግንኙነቶችን ማጠናከር፣ ስንደራጅ ስንሰባሰብ መስፈርታችን የተቋቋምንለትን አላማ ማዕከል ያደረገ ብቻ እንዲሆን ማድረግ በጣም ያስፈልጋል። እንደዚህ አይነት ነገሮችን በግልጽነት መነጋገር ነው። ባለፉት አመታት አዲስ አበባ ለነዋሪዎቿ ምቹ የማድረግና የዜጎቿን የመልማት ፍላጎት ለማሟላት የተከናወኑ ስራዎች የሚበረታቱ መሆናቸውንም የመድረኩ ተሳታፊዎች አንስተዋል። በተለይም ሰው ተኮር ስራዎችና መዲናዋ ስሟና ግብሯ የተጣጣመ ይሆን ዘንድ የተወሰዱ እርምጃዎች የሚደነቁ ስለመሆናቸውም ተናግሯል። አሜሪካን አካባቢ ይሄ ቤተ መንግስቱ አካባቢ የማየው በፊልም ያንን ነበር የማየው። ዛሬ በፊት ለፊቴ እንደዚህ አይነት ነገር እየተሰራ ስላየሁኝ እኔ በጣም ደስ ብሎኛል። የሚሰሩት ታሪክ ተሻጋሪ ስራዎች፣ ለታሪክና ለትውልድ የሚቀመጡ ስራዎች እጅግ የሚደነቁ ናቸው። ኢትዮጵያ ሁለት ጀግና ሴት ልጆች አፍርታለች። ከኋላ ወደፊት መምጣት ግዴታ ነው። እናትሽ አያትሽ ፀሐይ ብጡል ደግሞ አዲስ አበባ ብላ መሰረተቻት። አረጀች አዲስ አበባ፣ ቆሸሸች፣ ማርጀት ምን ሆነ? ልጇን አስነሳችና ደግሞ አዳነች። መድኃኒት ወንፈ ኮሪደር ልማት ጋር ተያይዞ የተጀመረው የልማት ስራ ከተማችንን ያስዋበና የከተማ አስተዳደሩ ከተማን የመምራት ብቃቱን ያሳየበት በመሆኑ በጣም ተደስተናል። እርስዎንም እንኳን ደስ አለው ትላለሁ። ከተማችን በአሁኑ ሰዓት መንገዱን ብናየው ሰው መኪናውን ትቶ በመኪና ሳይሆን በእግሩ የሚጓዝበት ጊዜ ነው። ከሲቪል ማህበራት ጋር በተያያዘ ባለፉት ጥቂት ዓመታት ለዘርፉ የተሰጠው ትኩረትና የተወሰዱ መሠረታዊ እርምጃዎች ማህበራቱን ያነቃቃና በሀገር ሁለንተናዊ የልማት እንቅስቃሴ ውስጥ ያላቸውን ተሳትፎ ያሳደገ መሆኑንም ጠቁመዋል። በዘርፉ ያለውን ተጠቃሚነት ለማረጋገጥ ትኩረት ሊያገኙ ይገባል ያሏቸውን ሀሳቦችም አንስተዋል። የአባሎች አስተሳሰብን በመገንባት ከተሳሳቱ እይታዎች እንዲወጡ፣ መልካም ስብዕና ያላቸውን ወጣቶችና ሴቶችን በማፍራት ረገድ ኃላፊነታቸው መውጣት እንዲችሉ ለማስቻል የከተማ አስተዳደሩ የጀመራቸው የድጋፍና የማደራጀት ስራዎች ተጠናክረው መቀጠል አለባቸው። ማህበሩ በጠንካራ ተቋምና መዋቅር መመራት መቻል አለበት። ሁልጊዜ ምንድነው ችግር ውስጥ የሚከተው? ሲቪክም ማህበራትን የሚወጡ ህጎች ናቸው። ዛሬ ግን ወደ ጥሩ መስመር ውስጥ እያስገቧቸው ያለው እነዚህ ህጎች ስለሆኑ ተጠናክረው ሊቀጥሉ ይገባላሉ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ ህዝቡን ማገልገልና ለውጥን ማምጣት ተቀዳሚ ስራውና ፍላጎቱ መሆኑን የገለጹት የዜጎቹን ሁለንተናዊ ተጠቃሚነት ለማረጋገጥ በሚደረገው ጥረት ውስጥ ተግዳሮቶች እንደማይጠፉም ጠቁመዋል። ከንቲባ ብልሹ አሰራርንም ሆነ ሌሎች ተግዳሮቶችን የሲቪል ማህበራት በጽኑ መታገል ይኖርባቸዋል ነው ያሉት። እኛ በጣም እንፈልጋቸዋለን። እናንተ ከልብ ነው ማነሳው፣ በጣም እንፈልጋቸዋለን። ምንፈልገው ማገልገል ነው። የምንፈልገው ሀገር መለወጥ ነው። በየቦታው ደግሞ ሆነ ብሎ የሚለግም፣ የሚያበላሽ፣ የሚሰርቅ፣ የሚያስቸግር፣ የሚያንገላታ እንዳለ በሚገባ እናውቃለን። እንዲህ መድረክ ላይ በምንገናኝበት ሰዓት እንዲህ አይነት ነገር አለ ወደታች እዩ ይባላል። የት እንዴት የሚጋፈጥ ማህበረሰብ ያስፈልጋል። ስለዚህ አይን እንድትሆኑን፣ ጆሮ እንድትሆኑን፣
አቅምም እንድትሆኑ እንፈልጋለን ማለት ነው። የአዲስ አበባ ከተማ ብልጽግና ፓርቲ ክርንጫፍ ጽህፈት ቤት ኃላፊ ሞገስ ባልቻ የሲቪል ማህበራት መደራጀት ጠንካራ ተቋምን ለመፍጠር የጎላ ሚና እንዳለው ገልጿል። መንግስት በዘርፉ ሰፊ ምህዳር እንዲኖር በርካታ እርምጃዎችን መውሰዱንም አብራርቷል። የመልካም አስተዳደር ችግሮችን መቅረፍ፣ በሀገረ መንግስት ግንባታ፣ በዲሞክራሲ ስርዓትና በሌሎች ዋና ዋና ጉዳዮች ላይ ሲቪል ማህበራት የራሳቸውን አበርክቶ ሊወጡ እንደሚገባም ነው የጠቆሙት። በከፍተኛ መዋለ ንዋይ የተገነቡ መሰረተ ልማቶችን በመጠበቅና በማስጠበቅ ሂደት ውስጥ የሲቪል ማህበራት ሚና የላቀ መሆኑንም ጠቁመዋል። የመልካም አስተዳደር ችግሮች እንዲቀረፉ፣ የአካባቢ ልማት እንዲቀረፍ፣ መንደሮቻችን፣ አካባቢዎቻችን ጽዱ እንዲሆኑ፣ ብሎኩ ሞዴል እንዲሆን፣ እናንተ ያላችሁበት ሲቪክ ማህበራት አካባቢ አባሎቻችሁን አስተባብራችሁ ሰላሙ እንዲጠበቅ፣ ቀየው ሰላም እንዲሆን፣ ቀየው ንጹህ እንዲሆን፣ አረንጓዴ እንዲሆን ማድረግ ትልቅ ድርሻ ይኖረዋል ማለት ነው። በአዲስ አበባ ከተማ ከ9400 በላይ ሲቪል ማህበራት እንደሚገኙ መረጃዎች ያሳያሉ።